ሰላም ጤና ይስጥልን የአባይ ቴሌቪዥን ተከታታዮች እንደምን አላችሁ? ይህ በየዕለቱ ወደ እናንተ የምናደርሰው መስመር ላይ የተሰኘ ዝግጅታችን ነው። በዛሬ መስመር ላይ ዝግጅታችን የእናት ፓርቲ የህዝብ ግንኙነት የሆኑትን አቶ ያየህን መስመር ላይ ይዘናል። ከእሳቸው ጋራ በወቅታዊ ጉዳይ ላይ በተለይ ደግሞ ከቅዱስነታቸው ጋር በተያያዘ ያወጡት መግለጫ አለ። በመግለጫቸው ላይ ያነሷቸውን ነጥብ እያነሳን አብረን ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ሄሎ ጤና ይስጥልን። አቶ ያየህ እንደምን አሉ? እግዚአብሔር ይመስገን ሰላም ነው። ለቃለ ምልልሱ ፍቃደኛ ስለሆኑ ከልብ አመሰግናለሁ። እኔም በጣም አመሰግናለሁ። እንዲያው ከመጀመሪያ በማህበራዊ ትስስር ገጻችሁ የለቀቃችሁት አንድ መግለጫ አለና ትንሽ ሰኔ 22 ቀን ስለሚል ከሱ ላይ ጀምርና መግለጫው የእናንተ ነው ወይ? ልክ ነው። መግለጫው የኛ ነው። በእሱ በስተት የሆነ ነው። መግለጫው የኛ ነው። መቀጠል እንችላለን። መልካም። እንግዲህ መግለጫውን የሰጣችሁት በቅዱስነታቸው ዙሪያ ነው። የቅዱስነታቸው ወደ አሜሪካ በሚያደርጉት ጉዞ የተለያዩ ማንገላታቶች እና የተለያዩ ግርግሮች እኛም እየሰማን ቆይተናል። በኤርፖርትም በኢትዮጵያ አየር መንገድም የተለያዩ ማንገላታት እንደደረሰባቸው እና በዚህ ጉዳይም ቤተክርስቲያን የራሷን መግለጫ እንደሰጠች ሰምተናል። እንዲያውም አንድ ያለችው ነገር አለ፣ ቅርስና ቅርስ ለዩ የሚል ይዘት ያለው መግለጫም አወጣለች እና ከዚህ ጋር በተያያዘ እናንተ የገሰጣችሁት መግለጫ አለና የመግለጫውን አጠቃላይ ይዘት ቢገልጹልን ለአድማጭ ተመልካቾቻችን፣ እንዴትና ለምን ተሰጠ የሚለውንም አያይዘው ቢገልጹልኝ። በጣም ጥሩ። እሱን ያደረግንበት ዋና ምክንያት ቅዱስነታቸው ለሕክምና ከሀገር ለመውጣት አየር መንገድ ላይ በደረሱበት ሰዓት የቤተክርስቲያኒቱን ስርዓት በተከተለ መልኩ ለአምልኮ ለስርዓት መፈጸም የሚሆኑ ነዋየ ቅድሳት አብረው እንዲሄዱ በቤተ ክርስቲያኒቱ እውቅና እንቅስቃሴ በሚደረግበት ሰዓት ያ የተፈጸመው ድርጊት ከእውቅና ውጪ እንደሆነና ቅርጻ ቅርጾች ቅርስ ለማሸሽ የሚደረግ ነው አይነት ይዘት ያለው ማንገላታቶች ስለነበሩ ይሄ ደግሞ ፈጽሞ ተቀባይነት የሌለው ከዛም አልፎ ደግሞ ለሀገር አይከን የሚቆጠሩ ተቋማትን ሽማግሌዎችን የሃይማኖት አባቶችን በዚህ ልክ ማንገላታትና ያልተገባ ስም በመስጠት ነገ ከነገ ወዲያ የሚመክሩንን የሚያስተምሩን የሚገስጹንን የሀገር ሽማግሌዎች የሃይማኖት አባቶች ለማሳጣት የሚፈጸም ሴራ ነው እና እንደዚህ አይነት ሴራ ላለፉት 27 ዓመታት እንዳየኸው ቤተክርስቲያኒቱ ሁለት ተቋም እስክትመስል ድረስ የነበረው መጓተት በሀገርም ላይ በሃይማኖት ተከታዮች ላይ የሚያደርሰውን ከፍተኛ ጉዳት ሁላችን የምንረዳው ነው እና ያ ነገር ድጋሜ ለመፍጠር በሚመስል መልኩ እሳቸው ላይ የሚፈጠር ወከራ ፈጽሞ ተቀባይነት የሌለው ስህተት የሆነ እና ፈጽሞም ደግሞ ከዚህ በኋላ ሊደገም የማይገባው አስነዋሪ ተግባር ነው የሚለውን ለማሳየት የወጣ መግለጫ ነው። መልካም። እንዲያው አንዳንዶችም እንዲሁም የተወሰኑ ሰዎች መሰላይ መግለጫ እንደዚህ አይነት መግለጫ በተለይ ይዘቱ ደግሞ ከአንድ ሃይማኖት ጋር የተገናኘ የፖለቲካ ፓርቲ የሆነ ያውም ደግሞ ሀገራዊ የፖለቲካ ፓርቲ የሆነ መሰል መግለጫ የመስጠት ከህግ አንጻር ወይም ደግሞ ብዙዎች የሚያነሱት ምንድን ነው ከህገ መንግስት አንጻር አይጻረርም ወይ የሚሉ አሉ እና በዚህ ጉዳይ ላይ ያለው አስተያየት ምንድን ነው? ልክ ነው። በሃይማኖት መንግስት አሰራር ውስጥ ጣልቃ እንደማይገባ ሁሉ የመንግስት አሰራርም በሃይማኖት ጣልቃ አይገባም። ለእኛም ለፖለቲካ ፓርቲዎችም እሱ መርሃችን ነው፣ እሱን አናደርግም። ግን ይህንን ያደረግንበት ዋና ምክንያት የሃይማኖት ተቋማት ኢትዮጵያ ውስጥ ያሉት የእስልምና የክርስትና ሃይማኖት የምንላቸው ሀገሪቱ የተጋመደችባቸው ስቴቶች ናቸው። ስለዚህ አንድን የሃይማኖት ተቋም አካሽ በሆነ መልኩ ህገወጥ በሆነ መልኩ ተጽዕኖ የምታሳድርበት ከሆነ ሀገር ላይ የሚያመጣው ጣጣ ከፍተኛ ስለሆነ ያንን ስህተት የሆነ ህጋዊ አሰራር ያልተከተለ ሂደት ለመቃወም እንጂ እኛ የሃይማኖት ተቋማት ላይ ጣልቃም አልገባንም። ሌላ ከዚህ ውጪ የሆነም ሞቲቭ እንትንም የለውም። ግን እንዴት ህገወጥ አሰራር ይሰራል? ህጋዊ እውቅና አለው እየተባለ እንደነገርኩ ደግሞ እነዚህ ተቋማት እነዚህ የሃይማኖት ተቋማትን የምንነካካቸው ከሆነ ሀገር ላይ የሚያመጣው ዳፋ በጣም ከባድ ነው። ምክንያቱም ኦልሞስት ሁሉም በሚባል ደረጃ ኢትዮጵያ ህዝብ ሃይማኖት አለው። ሃይማኖቱ ደግሞ የሚመሩት በሃይማኖት አባቶች ነው። እነዚህ ምልክት የምናደርጋቸውን የሃይማኖት አባቶች ህገወጥ በሆነ መልኩ እንደዚህ አይነት ወከባ መፍጠር
ሀገር ላይ የሚያሳድረው አደገኛ ሁኔታ በጊዜ የማይታረም ከሆነ ችግር ስለሚያመጣ ያን ህገወጥ አሰራር ነው እንጂ የተቃወምነው እኛ ሃይማኖት ተቋማት ላይ ጣልቃ አልገባንም። መልካም እንግዲህ መንግስትም እንዳየኸው የተለያዩ መግለጫዎችን አውጥቷል። የመንግስት አንዳንድ የፌስቡክ አካላትም በቅዱስነታቸው ላይ የተለያዩ ትችቶችን ሲሰነዝሩ ተመልክተናል። ይሄንን ጉዳይ በእናንተ ግምገማ ይሄን እንድታወጡ ይሄን መግለጫ እንድታወጡ ያስቻላችሁ መንግስት ይሄንን ጉዳይ ለምን ፈልጎታል ብላችሁ ገምግማችኋል? ምክንያቱም ለምን ቢፈልግ ነው ቅርስ ያልተፈቀዱ? ይሄን አክቹአሊ በመንግስት ነው ስንል ባለቤትም ለመስጠት ያክል የቅርስ ጥበቃ ባለስልጣን ሁሉ ሳይቀር በጉዳዩ ላይ መግለጫ የሰጠበትን ሁኔታ አይተናልና ህገወጥ እንቅስቃሴ እንደተደረገ አድርጎ የሰጠው መግለጫ አለና መንግስት ለምን ፈልጎታል ብላችሁ ታስባላችሁ ወይስ ለምን ፈልጎታል ብላችሁ ገመገማችሁ? አሁን አንተ ያልከውን መግለጫ ነው የማይቻለው። ግን በዛ በተቃራኒው ደግሞ አሁን በቅርስነት የተመዘገቡ እኮ የሀገሪቱ ቅርሶች አሉ። ቤተክርስቲያኒቱ የሰጠችው መግለጫ ደግሞ እነዚህ ቅርሳ ቅርስ ናቸው እንጂ ቅርስ አይደለም ነው አይደል የሚለው። ስለዚህ እነዚህ ቅርሳ ቅርሶች ይዘው ሲወጡ እንኳን እውቅና ነበረው በተቋሙ በቤተክርስቲያኒቱ። ያንን ነገር ይዞ ከወጣ በኋላ እንደዚህ አይነት የማዋከፍ እንትን የሚታየው ምንድን ነው? አሁን እንደምታየው የፖለቲካ መጓተት ስላለ ሁልጊዜ መንግስት በመጣ ቁጥር የኔ የሆኑ ሰዎችን የፈለኩት ቦታ ላስቀምጥ የሚል አባዜ አሁንም ያለቀቃቸው ሰዎች አሉ። ከዛ አባዜ የመነጨ ቅዱስ ፓትርያርኩ ላይ እንደዚህ አይነት ወከፋ ዛሬ እኮ ይጀምር አይደለም። ባለፉትም ራሱ የጊዜያት ከጦርነቱ ጋር በተያያዘ ከዛም በፊት በነበረው እንቅስቃሴ እነሱ ወደሚፈልጓቸው መጎተት ስላልቻሉ እንደምናያቸው በአክቲቪስቶቻቸው በኩል በተለያየ መልኩ ሲያዋክቧቸው ነበረ እና የዛ አካል ነው አሁንም ይሆን ሃይማኖት ተቋማት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ብቻ ሳይሆን ሌሎችም ተቋማት ላይ እንደዚህ አይነት ጣልቃ ገብነቶች አሉ። ህገ መንግስቱ ሃይማኖት ተቋማት ላይ መንግስት ጣልቃ ይገባ፣ መንግስት ሃይማኖት ተቋማትን በመንግስት ላይ ጣልቃ ይገባ የሚላ፣ ግን በተግባር የምናየው ግን እንደዚህ አይነት ጣልቃ ገብነቶች ይሄ ነው አንዱ ማሳያ ራሱና ይሄ ስህተት ነው እያልን ያለ ነው። እና አሁንም እየተፈጸመ ያለው የዛ ሁሉንም ገብቼ እኔ ላብካው የሚለው የአሰራር የወለደው ነው። መልካም እንዲያው ከታቦት ከማስቀረጽ አንጻር በቤተክርስቲያኒቱ ዶግማና ስርዓት እስከማቀው ድረስ ታቦትን ባርኮ አስቀርጾ የሚሰጠው ቅዱስ ፓትርያርኩ ናቸውና ይሄንን ከማዘዝ አንጻር ይሄ ተፍቷቸው ይሆናል ብዬ አላስብም። ከእንደገናም ደግሞ ደብዳቤ እንደያዙ እየተነገረ ነውና ደብዳቤውን ስላላሳዩ ነው መጉላላቱ የመጣው ወይንስ ተፈልጓል በመንግስት ተፈልጎ ነው ይሄ ማጉላላትና ወይም ደግሞ ይሄ ስም ማጥፋት? ለክሮኮ አሁን ቀደም እንዳልኩት ነው ከዚህ በፊት በጠየቅከው ጥያቄ የመለስኩት ነው። እንደዚህ የሚያደርጉበት ወና ምክንያት እንዳልኩ ሁሉም ቦታ ላይ እኛ ገብተን እንፈትፈተው የሚል አደገኛ አካሄድ አለ። ተቋማትን አንተ በፈለከው መልክና በፈለከው ቅርጽ ልትሰራ ትችልም። በተለይ ደግሞ ኢትዮጵያ ውስጥ የሃይማኖት ተቋማት በጣም ሴንሲቲቭ ስለሆኑ እነዚህን የሃይማኖት ተቋማት መብራት ያለባቸው በሃይማኖቱ አሰራር ዶግማ ቀኖና መሰረት የሃይማኖቱ ሰዎች ናቸው የሚሰሩ። እዛ አንተ ስለፈለክ የምትቀይረው ነገር የለም። ምክንያቱም የሃይማኖታዊ ስቴቶች ወይም ደግሞ እነዚህ የሃይማኖት የቆመባቸው መሰረቶች ሰው ስለፈለገ የሚቀይራቸው ሳይሆን የሃይማኖቱ እንትን ናቸው ምንድነው ቫልዩስ ናቸውና ያንን ነገር ገብቼ እኔ በፈለኩት መልኩ ሽፍል አድርገው ወይ ደግሞ እኛ ምን ፈልጋቸው ሰዎች ገብተው የሃይማኖቱን ስትራክቸር ይምሩት የሚል እንቅስቃሴ አካል ነው እኔ የሚገባኝ። ወይ ደግሞ በሌላ አገላለጽ ደግሞ እነሱ የሚፈልጉትን አሳማ መንቀሳቀስ ያልቻሉ ወይም መቀበል ያልቻሉ ሰዎችን ከእንደዚህ አይነት ቦታ የማግለል የማዋከብ የማስታቀቅ እንቅስቃሴ ነው። ከዛ ጋር ነው የሚያያዘው እንጂ እንዳልኩ ቤተክርስቲያኒቱ መግለጫ ሰጥታበታለች። እውነታው በቤተክርስቲያኒቱ እውቅና ደግሞ እኮ ከፓትርያርኩ በላይ የመጨረሻው ሃይራርኪ የቅዱስ ሲኖዶሱ ቢሆንም ትልቁ እኮ ሰው ናቸው እሳቸው እና ያንን ነገር እውቅና ሳይኖረው ይዘው የሚሄዱበት ምንም አመክንዮ የለም። በእድሜ በሃይማኖት ይብን በቤተክርስቲያኒቱ ባላቸው ስልጣን እኮ በጣም የምታከብራቸው እና ትልቁን ቦታ የያዙ ሰው እንደዛ ያደርጋሉ ብሎ መገመት በጣም ስህተት ነው። ራሱ ከመነሻው ግን እንዳልኩ ቅድም ያለው የዚህ የፖለቲካል ኢንተርፌረንሱ ያመጣው ችግር ነው።
መልካም በመጨረሻ እንደው መልእክት በሚመስል መልኩ ለ27 አመታት ተቋማው ለሁለት በመከፈል ቤተክርስቲያኒቱን የማዳከም ተንኮል ሸራቢ ያለፈው ስተሳይ ጸጽታቸው ጊዜው የኛ ነው ባዮች መሰል ድርጊት ለመፈጸም የሚያደርጉት እንግስቃሴ መቆጠብ አለባቸው የሚላልና እንደው እዚህ ላይ ማብራሪያ ቢሰጡበትና የመጨረሻ መልእክት ካለውትም ማስተላልፈው ብንለያይ በጣም ጥሩ። ባለፈው 27 አመት አንተ ራስህ ታሪኩን እንደምታውቀው ህዋት ኢህአዲግ ስልጣን በያዘበት ሰዓት በፓትሪያርክ ላይ ፓትሪያርክ ሆሞ ሀገሪቱ ላይ ምን ያክል ችግር እንደተፈጠረ እንደምታየው ነው። ጎራ ተፈቶ በተለይ በውጭው ዓለም ሁለት ተቋማት ሲመስል ድረስ የነበረውን መጓተት ምን አስተውሰው ነው ያ ድርጊት አልበቃቸው ብሎ ያ ነገር አልጸጸታቸው ብሎ ውጪ ቅዱስነታቸው ባረፉበት ሰዓት ራሱ አቀባበል በሚደረግበት ሰዓት ሁለት ቲም እንዲፈጠር አድርገዋል ሆም ብለው ማለት ነው። ይሄ የሚያሳየው ምንድነው ካለፈው ስህተት ባለመማር አሁንም ቅዱስ ፓትርያርኩን እያንገላታቸው ነው ያለው። እሳቸው እንደ ሀገር መቆም ፈልገዋል። በሌላ በኩል ደግሞ የኔ ብለው የሚያስቡት በተፈታተ መንገድ የኛ ካላቸው ብለው የሚያስቧቸው ሰዎች ደግሞ ወደነሱ አስተሳሰብ መንሰር ይፈልጋሉ። ቅዱስነታቸው የሁሉም ሰው አባት ናቸው በሃይማኖቱ ቀኖናና እንትን መሰረት ማለት ነው። ግን ወደነሱ ሐሳብ መጎተት የሚፈልጉ ሰዎች ያንን ነገር ለመድገም የሚያደርጉት እንቅስቃሴ አይተናል። ስለዚህ ሁሉም ሰው ወደ ራሳቸው ፍላጎት ለመጎተት የሚያደርገው እንቅስቃሴ በግለሰብ ደረጃ እሳቸውን ቅንነታቸውን የሚያደርሰው በደል እንዳለ ሆኖ ግን እሳቸው የመጠረሻው የስልጣን ወርከን ውስጥ ያሉ ሰው ስለሆኑ እሳቸው ላይ የሚደረስ ጥቃት ሁሉ በኢትዮጵያኒት ላይ የሚደረስ ጥቃት መሆኑ ታውቆ ከእንደዚህ አይነት አላስፈላጊ ጣልቃ ገብነት የትኛውም አካል ቢሆን ተቋማት ቢቆም መቆማቸው መኖራቸው እንደ ሀገር ምን ተከላጥፎን እንደነበረ የምናውቀው ታሪክ ስለሆነ ያ ነገር እንዳይደገም ሁሉም ኢትዮጵያውያን የራሳቸውን አስተዋጽኦ ማበርከት እንዲችሉ ማለት ፈልጋለሁ። አመሰግናለሁ ቴዲ። በጣም ነው ማመሰግን ስለነበረን ቆይታ ከልብ አመሰግናለሁ አቶ ያይ። እኔም በጣም አመሰግናለሁ። ሰላም። አሜን አሜን። አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባላብቶችን ያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው። ምንድነው? አስራደ በፍርዱ ይባላል። ፖሊሶችና ሚዲያዎች ባልከፍላቸውም ፌመስ አርገውኛል። የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም ያራገቡት። ስለ ልጅዎት አንድ ነገር ለመጠየቅ ነበር የመጣሁት። በልጅነቱ ሲመጡት ሞለ ሲቆጡት አለቅስ አንድ ቀን እንኳን ፊትን አይቼው አላቅም። ለምን ልቤ ወደ አንተ የተሳበ እንደሆነ ግራ ገብቶኛል። ሌባ ልብ የለው ማፍቀር አይችልም ያለው ማን ነው? ልብ አለው ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው። ግን አንድ ነገር ይቀራል። ለምንድን ነው ማታም? ውሸታም ቅሌታምና ከሃዲ ነሽ። እንተዋወቅ። ካንቺ የሚበላልጡ አደገኛና ከባድ ሰዎች አሉ። መገደል አለበት። ለምን? አባቴ ገዳይ ስለሆነ። አንቺ የእውነት ሰይጣን ነሽ። አለቀ። ሌላ እቅድ አቅጃለሁ። ምን አይነት እቅድ? እዛው እስር ቤት እንዲገደል ማድረግ። በቤታቸው ተገለው ተገኝተዋል። እርግጠኛ ነኝ ራሱ። ምንድነው መሰጠኝ መረጃ? በድብቅ ያነሳሁት ፎቶ አለ። ይሄ እንዴት ሊሆን ይችላል? ያው ሆነ የተቀደማበረ ነገር እንዳለ ይሰማል። እጅን በሰላም ስጥ።